ሰላም ሰላም ተመልካቾቼ እንደምን ሰነበታችሁ እንኳን ወደኔ ቻናል በሰላም መጣችሁ ዛሬም እንደተለመደው በልዩ ስራ ተመልሻለሁ ከምስሉ ላይ እንዳያችሁት በቤታችን ውስጥ ጤናማና ምንም ኬሚካል ያልገባበት ሲሪያልን እንዴት በቀላሉ ማዘጋጀት እንደምንችል አሳያችኋለሁ እንደምትወዱት ተስፋ አደርጋለሁ ከወደዳችሁት ደግሞ ላይክ ማድረጋችሁን አትርሱ በዚህ አጋጣሚ ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ የኢዚ ሚክስ ቤተሰብ እንድትሆኑ በትህትና ጠይቃለሁ አሁን እንግዲህ ወደ አሰራሩ ሄዳለሁ አብራችሁን ቆዩ እንግዲህ እዚህ ጋር እንደምታዩት በዋነኛነት ለስራ የሚያስፈልጉኝ ነገሮች ዘርዝሬ አስቀምጫለሁ ኦል ፋሽን ኦት ኦርጋኒክ ኮኮናት ኦይል ቫኒላ pumpkin pie spice pecan cashew nut cranberry almond ከኢትዮጵያ የመጣ ማር የዱባ ፍሬ የሱፍ ፍሬና ተልባ አዘጋጅቻለሁ በዋነኛነት አሁን ስራውን ስጀምር እዚህ ጋር 5 ኩባያ ኦልድ ፋሽን ኦት አዘጋጅቻለሁ እንግዲህ ከዚህ በፊት አይታችሁ ማታውቁ ካላችሁ ይሄንን ይመስላል ስትገዙ ባክሱ ይሄንን ስለሚመስል ይሄንን ብትመርጡ ጥሩ ነው ምክንያቱም የተለያዩ የኦት አይነቶች ስላሉ ማለት ነው ይሄ ጥሩ ነው እና አሁን እንግዲህ ደረቅ ናቶችን መደባለቅ እዚህ ላይ ጀምራለሁኝ አልመንድ አዘጋጅቻለሁ ይሄ አልመንድ ሮስትድ የሚለውን አይደለም የገዛሁት ሮውን ነው በእጄ ትንሽ ሰበር አድርጌዋለሁኝ በቢላ ማለት ነው እና እዚህ ላይ መደባለቃቸው ሁሉም ናቶች ሮስት የተደረጉ አይደሉም ሮ ናቸው ስለዚህ ሁሉም አብሮ ይበስልልኛል በየስለማስብ ማለት ነው ሮስት ግን ከሆነ ምን ይሆናል አንደኛው ይበስልና አንደኛው ጥሬ ይሆናል እና ናቶቹ ደግሞ ይበሰሉ ኦሬዲ ከሆኑ ሊያሩብኝ ይችላሉ እና በዛ ምክንያት እዚህ ጋር የተጠቀምኳቸው ሮ ናቸውና የተጠቀምኩት እንግዲህ እንዳያችሁት ፒካን አልመንድ የዱባ ፍሬ እና የሱፍ ፍሬ ተጠቅም ያለው ትንሽ ጨው አሁን እዚህ ጋር አደረኩኝ ጨው ደግሞ እንግዲህ የሁሉንም ጣም የማሩንም የቅመሙንም የሁሉንም አንድ ላይ ቆንጆ አድርጎ በደንብ አድርጎ ስለሚያወጣልን ጨው መጨመራችሁን አትርሱ እዚህ ጋር ደግሞ pumpkin pie spice አለኝ በጣም ቆንጆ ስፓይስ ነው በውስጡ ቅርንፉድ ቀረፋ ዝንጅብል ናትሜግ እና ሚክስ ስፓይስ አለው ይሄ ለኩኪስ ለፓይ ለመስራት እንደዚህ አይነት ነገር ሲሪያሎችን ለመስራት ለተለያዩ ምግቦችን ስፔሻሊ በዓል ሲሆን ይሄንን ስፓይስ ነው የሚጠቀሙት እና በጣም ቆንጆ ነው ሽታው ራሱ በዚህ አንዳንድ ነገር ሲሰሩ ቤቱ ራሱ በዓል ነው የሚለው ክሪስማስ አካባቢ ላይ ይሄንን ስፓይስ ብዙ ጊዜ ስለሚጠቀሙት ማለት ነውና ይሄ ካላችሁ ጥሩ እሱ መጠቀም ትችላላችሁ ከሌላችሁ ደግሞ የሲናመን ፓውደር እና የዝንጅብል ዱቄት ካላችሁ እሱ መጠቀም ይቻላል ምንም አይደለም ከዛ ይሄንን በደንብ አድርጌ እደባልቀዋለሁኝ እዚህ ጋር ተልባውን መጨመር ነበረብኝና ስለረሳሁት አሁን እንግዲህ እዚህ ላይ ጨምራለሁ ተልባ ሰሊጥ ሌላም ነገር እናንተ የምትፈልጉትን መጨመር ትችላላችሁ እኔ እዚህ ጋር የጨመርኳቸው ነገሮች ሁሉ የኔ የራሴ ምርጫ ስለሆኑ ነው እና እናንተ መጨመር የምትፈልጉትን መጨመር ትችላላችሁ ማለት ነው እዚህ ጋር ደግሞ እንግዲህ ደረቁን አዘጋጅቻለሁ እዚህ ጋር ደግሞ እርጥቡን ውህድን ለማዘጋጀት ተዘጋጅቻለሁ 2 የሻይ ማንኪያ ቫኒላ ጨምራለሁ እዚህ ጋር ደግሞ ኮኮናት ኦይል እንግዲህ የሚያስፈልገውን መጠኑን ዲስክሪፕሽን ባክስ ላይ ወይም ደግሞ መጀመሪያ ኮሜንት ላይ ተውላችኋለሁ መስራት የምትፈልጉ ካላችሁ እዚህ ጋር የኮኮናት ኦይል ጨምራለሁ የቬጂቴብል ኦይልም መጠቀም ይቻላል ይሄ ደግሞ ከኢትዮጵያ የመጣ ማር ነው ለሚክስ ለማድረግ እንዲመቸኝ ብዬ ሙቅ ውሃ ላይ ትንሽ ቀለጥ አድርጌዋለሁ ሙቅ ውሃ ከስር ሳህኑን አስቀምጬ ጠብቄው ማለት ነው ወይ ሳት ላይ ወይ ማይክሮዌቭ ውስጥ ግን መክተት ብዙም ጥሩ ስላልሆነ ሞቅ ባለ ውሃ ላይ አቅልጬዋለሁ ማለት ነው እና ዘይቱ እናንተ እንግዲህ ሰርች አድርጋችሁ የትኛው ዘይት ጥሩ ነው ብላችሁ ኮኮናት የማትፈልጉ ከሆነ ማለት ነው እሱን መጠቀም ትችላላችሁ የምትፈልጉትን ማለት ነው
ኦሊቭ ኦይል ወይም ደግሞ የአቮካዶ ኦይል ትንሽ ጠንከር ያለ ሽታም ስላለው ከበድ ያለም ስለሆነ እሱ ብዙ ጊዜ አይመረጥም። እንግዲህ እኔ ሰርች እንዳደረጉት አብዛኛዎቻቸው የሚሰሩት በኮኮናት ኦይል ነው። እናንተ በምትፈልጉት እንግዲህ አይታችሁ ሰርች አድርጋችሁ መጠቀም ትችላላችሁ። ከዛ ይሄን እንግዲህ ድብል እንትኑን ደረቅ እንትኑ እስከትቼ በደንብ አድርጌ አማስለዋለሁ ማለት ነው። ቅድም እንዳያችሁት ያው ኦቱ ከሌላው ናት ጋር ያው አመዳም ነበር ቢመስለው፣ አሁን ግን ይሄንን ቅባቱን በዛ ላይ ደግሞ ማሩን ስጨምርበት በጣም በቃ ደስ የሚል መልክ አምጥቷል። ቅመሙ ራሱ ሽታው ቆንጆ ነው። ይሄንን ያው ማንኪያው ላስደስት ስላለኝ በእጄ ገብቼ በደንብ እንደዚህ ያደረኩ ያማሰልኩት ነው ያለሁት። እና እንደዚህ አድርገን በቀላሉ በቤታችን ጥሩ ነገር ሰርተን ራሳችንን መንከባከብ ይኖርብናል። ሁሉ ጊዜ ለጣዕም ብቻም መሄድ ጥሩ አይደለም፣ ለጤናችንም ማሰብ ይኖርብናል። እንግዲህ ሁላችሁ ይሄንን ይመስላል። መልኩ ራሱ ወዛም ሆኖ ቆንጆ ደስ የሚል መልክ ነው ያለው። አሁን ይሄንን ምንድነው ማደርገው ኦቨን ውስጥ መጨመር ጀምራለሁ። እኔ ልክ ትንሽ ኦቨን የምትመስል ኤር ፍራየር አለችኝና ያው የሱን ትሪን የተጠቀምኩት። ከዛም ደግሞ የመጋገሪያ ወረቀት አደርጋለሁ። ከዛ ይሄንን ጨምሬ ዘርዘር አድርጓለሁ። ብዙ ማብዛት አይኖርብንም። 16 ደቂቃ ነው የምንጠቀመው። ቅድም እንደነገርኳችሁ አሁን ሮስት የሆነ ናት ካላችሁ መጨረሻ ላይ ነው የምደባልቁት። ምክንያቱም እዚህ ላይ ከደባለቅ ነው ቀድሞ ይበስልና ሊያርብን ይችላል። ስለዚህ ይሄ ደግሞ ቤቴ ውስጥ ያለው ሮስት የሆነ ስለሆነ በኋላ ከጨረስኩ በኋላ ሁሉን ደባልቀዋለሁ ማለት ነው። ለዛ ነው አሁን ላሳያችሁ የወደድኩት። እዚህ ላይ እንዳልኳችሁ 16 ደቂቃ ነው የምጠቀመው። ቤክ የሚለውን ቤክ 16 ደቂቃ ለ350 ፋራናይት አድርገውና ከዛ ያው ልክ የሚቆጥረው ልክ ኦቭኑ መጋል ሲጀምር ነው ማለት ነው። ያው እዚህ ጋር እንዳያችሁ 15 ደቂቃ ነው የሚለው ግን ጨምሬበታለሁ። ከዛ 8 ደቂቃ በአንዱ በኩል ከዛም በኋላ ደግሞ 8 ደቂቃ ቆየ በኋላ በማማሲያ በደንብ አድርጌ አማስለዋለሁ። በደንብ አገላብጠዋለሁ ማለት ነው። ከዛም በኋላ ደግሞ በሌላም በኩል 8 ደቂቃ አበስለዋለሁ ማለት ነው። እንግዲህ እንደምታውቁት የተለያየ ኦቨን የተለያየ ጸባይ ነው ያለው። ስለዚህ እንግዲህ እንደ እናንተ ኦቨን አይነት ይሄ የኔ ኦቨን ነውና አንዳንዴ ኃይለኛ ኦቨን አለ፣ አንዳንዴ ደግሞ ጊዜ የሚፈጅበት ኦቨን አለና እናንተ እንደምትፈልጉት የቀመሳችሁ ያያችሁ ማድረግ ትችላላችሁ። አሁን እንግዲህ ከ16 ደቂቃ በኋላ አውጥቼ እዚህ ላይ ዘረር አድርጌዋለሁ። ይሄ ሌላ ትሪ ነው፣ ኦቨን ውስጥ የገባ ትሪ ሳይሆን ይሄ ሌላ ትሪ ላይ ዘርሬው ነው ከዛ ከኦቨን ውስጥ አውጥቼ ማለት ነው። ይሄንን ይመስላል እንዳያችሁት። ከዛ እዚህ ላይ ሲቀዘቅዝ ደግሞ እዚህ ጎርጓዳ ሳህን ውስጥ እከተዋለሁ ማለት ነው። እና አሁን ስቴፑ ምንድነው የሚሆነው? ልክ ከኦቨን ስታወጡት ሌላ ትሪ ላይ ትዘረጉታላችሁ። ከሌላ ትሪ ላይ ደግሞ ሲቀዘቅዝ እዚህ ሳህን ላይና ልክ ከኦቨን አምጥታችሁ የቀዘቀዘው ላይ ስደባልቁ ጥሩ አይሆንም። ምክንያቱም ልክ ከኦቨን ሲወጣ ስትቀምሱት የለዘዘ ነው እና ከዛ ልክ ጥበቱ ሲወጣና ተዘሮ ትንሽ ሲቆይ እንትን ቀዝቀዝ ሲል እዛኔ ነው በጣም ክራንች የሚሆነውና ትኩሱንና ቀዝቃዛውን አንድ ላይ ብደባልቁት ጥሩ አይሆንም። ስለዚህ ስቴፑ እንዳልኳችሁ ብትከተሉ ጥሩ ነው። ከኦቨን ስታወጡ ሌላ እቃ ላይ ትዘሩታላችሁ። ሲቀዘቅዝ ደግሞ ጎርጓዳ ሳህን ላይ ሁሉንም ብትሰበስቡት ጥሩ ነው ብዬ አስባለሁ። እንግዲህ እኔ ሁለቴም ስሰራ እንደዛ ነው ያደረኩት። አሁን እንግዲህ ካሹናቱን ጨመርኩ። እዚህ ጋር ክራምበሪ ያለኝ ከፈለጋችሁ ደግሞ ሬዝን መጠቀም ትችላላችሁ። እኔ ክራምበሪውን እንደውም በርከት አድርጌ ነው የምጨምረው። ምክንያቱም ትንሿ የ2 አመት ልጅ አለችኝና ክራምበሪ በጣም ነው የምትወደው እና እንደውም ካንዲ ነው የምትለውና ስለዚህ ለዛ ነው ጨምሬ ያደረኩት። ከፈለጋችሁ ደግሞ እንደዚህ አይነት ቸኮሌት ነገር ጨምራችሁ ልጆቻችሁን በሚወዱት ነገር ማስለመድ ትችላላችሁና እኔ ትልቋ ልጄ የ5 አመት ልጄ በጣም ነው የምታስቸግረኝ የነበረውና ሲሪያል በጣም ነው የምትወደው። በጣም ፒኪ ልጅ ናትና ጧት፣ ምሳ፣ እራት ሲሪያል ብትበላ ደስ ይላት ነበር። ደግሞ የምትበላቸው ሲሪያሎች ስዊት የሆኑትን ነው የምትፈልጋቸውና
በጣም እቸገር ነበር። ከዛም በኋላ ግን ሲሪያሉን እየደበኩ ይሄንን እኔ ከሆል ፉድ ስቶር እየገዛሁኝ እስቲ አንድ ቅመሽ ቆንጆ ነው ይሄን ምን ያልኳትኝ አልቀምስ ምን ብያለችኝ። ብቻ ግን ታግዬ አስለመድኳት ከምትወደው ጋር እየደባለኩኝ አስለመድኳት። አሁን ታዲያ ላይክ የማሚን ሲሪያል ነው የምፈልገው ትላለች። ውስጡ ያሉት እናቶች በሙላ ተወዳቸዋለች እና ስፓይሱ ራሱ በጣም ቆንጆ ነው ያደረገው። ብስኩት ነው የሚለው እና በጣም ደስተኛ ነኝ አሁን ልጄ ይሄንን በመውደዷና ከዛም በኋላ ነው ቤቴ ውስጥ እየሰራሁኝ ያው በምንፈልገው ናት በምትወደው ናት እያደረኩኝ መስጠት ጀመርኩ። እናም ደግሞ ለኛም በጣም ቆንጆ ጤናማ ሲሪያል ነው። ይሄንን በወተት በእርጎም እያደረግን መመገብ እንችላለን። ልጆቻችንን ኬሚካል ያላቸውን ነገሮች ዝም ብለን ከምንመግባቸው እንደዚህ አይነት ነገር ጤናማ የሆነ ነገር በቤታችን ውስጥ ሰርተን ብንመግባቸው ጥሩ ነው ብዬ አስባለሁ። እና ስታስቀምጡት ደግሞ እንደዚህ አየሩን በሚያወጣ እቃ እና ወይም ደግሞ ጠርሙስ ነገር ብታስቀምጡት ጥሩ ነው። እና አሁን እኔ ለእውነት ለመናገር ፍርፍር ምናምን ስንበላ ደስ ይለኛል እና ግን ሁሌ የሚበሉ ነገሮች አይደሉም እና ይሄ በጣም ጤነኛ የሆነ ምግብ ነው። ጠዋት ከእንቅልፋችሁ ስትነሱ ከቡና በፊት ይሄንን ብዙ የተመጣጠኑ ነገሮች ያሉትን ሰውነታችሁን ብታስለምዱት በጣም ጥሩ ነው። እኔ ወድጄዋለሁ፣ ቤተሰቦቼም ሁሉ ወደውታል። ለዛ ነው ወደ እናንተ ጋር ይዤ የመጣሁትኝ። አይ ሆፕ እንደወደዳችሁት እርግጠኛ ነኝ። ከወደዳችሁት ደግሞ እንግዲህ ላይክ ማድረጋችሁን አትርሱ። እንደ ሁልጊዜው ማስተያየታችሁ አይለኝ። አብራችሁኝ ስለቆያችሁ ከልብ ነው የማመሰግነው። በአዲስ ስራ እስከምንገናኝ ሰላም ቆዩልኝ።